ትገባለሁ። በዚያ ሰገር ሷታ ቆጣጣ ጧት ትገባለሁ። በተመቸኝ ሰዓት ነው ምግበው እና ቀጠሮ የለኝም እናንተ ጋር መገናኘበት ውስን ያለ ሰዓት የለኝም፣ ፕሮግራም የለኝም። ስለዚህ በተመቸኝ ሰዓት ነው ምግበው። በተመቸኝ ነገር ላይ በተመቸኝ ሰዓት ላይ ገባለሁ። የተመቻቸው ሰዎች ይኖራሉ ማለት ነው እና ገና ከመግባታቸው ሼር እንዳያደርጉ የተደረጉ ልጆች አሉ። እያየው ነው ወጣቹ ግቡና ሼር አድርጉት። አሁን ስፓም ያደርጋሉ ሌላ ጦርነት እንደዛ አይነት ነገሮችን በተደጋጋሚ እንግዲህ መናገር ግድ ሆኖብናል ማለት ነው። ትኩረታችሁ ማዳመጥ ላይ፣ ትኩረታችሁ መከታተል ላይ፣ ትኩረታችሁ ኮሜንት መስጠት ላይ ሊሆን ስለሚችል ምስል አለማየት፣ ድምጽ አለመስማት ችግሮችም እየተፈጠሩ ነው። ኢንቴንሽናሊ ነው ይሄን የሚያደርጉት። ስለዚህ ኢሚዲየትሊ እንደገባችሁ ሼር ማድረግ ነው ያለባችሁ፣ ሼር ማድረግ አለባችሁ እና ይስተካከላል። የሰዓቱ ጉዳይ ይስተካከላል። እንግዲህ ያስተካከለን እንሄዳለን። ያው ሁኔታዎች ናቸው እንደዚህ የሚያስገድዱትና ዛሬ ብቅ ያልኩትኝ እንግዲህ ብዙም ያልተወራ ነገር አለ። ነገር ግን ሰው እጅግ በጣም ያንገፈገፈው የበደል ጽዋ ሞልቶ የፈሰሰበት ጉዳይ አለ። አይደለም በእነዚህ ጭራቆች መዳፍ ውስጥ ወድቆ መሰቃየት ብቻ አይደለም፣ ለሌላም ጭራቅ አሳልፈው ሰጥተውን ህዝባችን ምን ያህል እየተበላ፣ ምን ያህል እየተጋጠ፣ ምን ያህል እየተበዘበዘ፣ ምን ያህል እያነባ እንደሆነ አልተነገረለትም። የቻይና ጉዳይ የኢኮኖሚ ፍለጋ ጉዳይ ብቻ አይደለም። የቻይና ጉዳይ ገንዘብ የማግኘት ጉዳይ ብቻ አይደለም። የቻይና ጉዳይ አገሪቷ ውስጥ ከመንፈስ ጋር ይዘውት ከመጡት መንፈስ ጋር ጭምር ሌላ ችግር እየፈጠረ ነው። እኛ ከጉግማንጉጉ ስርዓት ጋር እንፋለጣለን፣ ከደደቢት እርኩሳኖች ጋር እንታገላለን። አገሮችን ውስጥ ማለት ነው ማንንም ታዛቢ ሳይኖርባቸው እንደፈለጋቸው እየሻነኑ ያልተነገረላቸው ነጫጭ ቀኝ ገዦች ባለጠባብ አይኖቹ ህዝባችንን ወረውት፣ ባህላችንን ወረውት፣ እምነታችንን ወረውት፣ በማንነታችን ላይ፣ በኢትዮጵያዊነታችን ላይ፣ በህልውናችን ላይ፣ በኢኮኖሚያችን ላይ ጥቁር ጥላቸውን እያጠሉብን። እና የቻይና ጉዳይ ልብ አልተባለ። እኛ ከአጋዚ ጋር ከጥቁር ጣሊያን ጋር እንፋለጣለን። እነሱ በመሃል ማለት ነው ፈቅዶ ያመጣቸው የጉግማንጉግ ስርዓት ነው። እምነት እንዲያበላሹ ወደር የሌለው ነፃነት የተሰጣቸው ገደብ የሌለው እንደፈለጋቸው የፈለጉትን ነገር በሚዬ ምድር ላይ ማንኛውም ኢትዮጵያዊ ዜጋ የማያገኘውን መብት እንዲያገኙ ተደርገው እየፈነጩብን፣ በጣም ብዙ ሰው እያለቀሰ ነው። ብዙ ኢትዮጵያውያን በቻይና ጉዳይ እያለቀሱ ነው። አልተነገረም። እየሰሩን ያለው ስራ አልተነገረም። የሚዲያ ሽፋን የለም። የሚያለቅሱ ሰዎችን እንባ የሚያብስ የለም። የሚያነቡ ሰዎችን ጉዳት የደረሰባቸውን፣ የሚጨቆኑትን፣ የሚበደሉትን፣ ግፍ የሚፈጸምባቸውን ወገኖቻችንን የሚያዳምጥ ሹመኛ የለም። የሚመለከት ታዛቢ የለም። ከንፈር ከመምጠጥና ነገም በኔ ላይ እንደዚህ አይነት ነገር ሊከሰት ይችላል ብሎ ከመፍራትና ጥግ ከመያዝ በስተቀረ በአንድ ላይ ችግሩን እንጋፈጥና ይሄንን ነገር መፍትሄና ብጅለት ብሎ ማሰብ የሚፈልግ ዜጋን ተወረናል። በቻይና ተወረናል። በቻይና ተዋርደናል። በቻይና ክብራችንን አጥተናል። ምን ያላደረጉን ነገር አለ? ቻይና አይደለም ሪዮት አለማቸው ሰዎቹ ያስጠላሉ። ይቅርታ አድርጉልኝ። ጤነኛ ያልሆኑ ሰዎች ኦሪጅናል ጉግማንጉጎቹ እነሱ ናቸው። በነገራችን ላይ ዛሬ የሚደመጠው ነገር ቻይና ያልወረረበት፣ ቻይና ያልመዘበረው፣ ቻይና ጥቁር ጠባሳ ያላሳደረበት ዜጋ ማናል? በአገራችን ውስጥ፣ በኢኮኖሚ ውስጥ፣ በቁማር ውስጥ፣ በኮንትሮባንድ ውስጥ፣ በዝሙት ውስጥ፣ በርኩሰት ውስጥ የቻይና እጅ የሌለበት ቦታ ነገር ነው። አንተ በኩርኩር ቲማቲምና ድንች መሸጥ ህገ ወጥ ነው ተብለ ጉሮሮን ታንቀ ፖሊስ ጣቢያ ትወረወራለ፣ ምርትህም ሜዳ ላይ ይደፋል። የዕለት ጉርስ
የልጆችን ጉሮሮ ለማርጠብ በኩርኩር ጭናት መትሄዳት ቲማቲምና ድንች ትደፋለች። ቻይናው ግን ለመንገድ ስራ መጥቶ አዲስ ከተማ መርካቶ ፍለፍ ቁጭ ብሎ ማለት ነው የሞባይል ጥገና ይሰራል፣ ልብስ ያዞራል፣ ልብስ ይሸጣል፣ እንደፈለገው ቡና ቤት ይከፍታል። ቻይና ችግር የለበትም። በህገወጥ ንግድ ይሳተፋሉ፣ በኮንትሮባንድ ይሳተፋሉ። ቻይናን የነካ የአይኑን ብሌን እንደመንካት ማለት ነው። የወያኔን የአይን ብሌን፣ የጉግ ማንጉግ የትግሬ ደመጣጦችን የአይን ብሌን እንደመንካት ማለት ነው። አንተ አንዲት ጣቃ ልብስ ይዘ ከድሬዳዋም ይሁን አዋሽ 7 ኪሎን ኬላ ለማለፍ እየጸለይክም ወይም በጉቦ ወይም በምን ወይ በልመና በምናምን። ቻይና ግን ማለት ነው በኮንቴነር ያለ አንድ ባንድ እንዴ ያለ ሰከንድ ፍተሻ ሳይደረግበት በጨመጣ በጥቅሻ ብቻ በኮንቴነር የፈለጉትን ነገር ያመጣሉ ይረጩባል። ዛሬ እኔ ወደ ቻይና ራ ተኩር የፈለኩትኝ ነገር ለቅሶ መጣ፣ ሀዘን መጣ። ዲሞክራሲ ምናምን ትላላችሁ፣ ወያኔ ወያኔ ትላላችሁ። አዎ ወያኔ ነው። የትግሬ ወሮበላ ቡድን ነው፣ ሽፍታ ቡድን ነው እነዚህን ሰዎች ያስፈነጨብን። ነገር ግን በቻይና የሚደርስብን ነገር ቅጥያጣ ነው። ቅጥያጣ የት ሀገር ነው ያለ ነው? ቤጂንግ ነው ያለ ነው ወይስ ስዋንዚ ነው ያለ ነው ወይስ የት ነው ያለ ነው? የት ነው ያለ ነው? ወስደውን ይሆን እንዴ? ወስደውን ይሆን ወይ? ወስደውን ይሆን ወይ? እስከ ማለት ተደረሰ። የትግራይ ተወላጆች የስርዓቱ አለቅላቂና ደጋፊዎችና የቻይና እርኩሳኖች ተቀናጅተው በአንድ ላይ ማለት ነው አገራችንን ማለት ነው አገራችንን እየመዘበሯት ህዝባችንን እያስለቀሱት ይገኛል። ከላይ የፈቀደላቸው ማን ነው? የትግራይ ወንበዴ የሽፍታ ስብስብ። አንተ በአገር ላይ መነገድ የማትችለውን አንዲት ቲሸርት ይዘ መንገድ ላይ ዳር ቆሞ እሷን ሸጦ ልጆቹን ለማኖር የሚሮጠውን እሱን ያሳድዱታል። ቻይና ግን የፈለገውን እቃ ወደ ከቻይና ሲመጣ የፈለጋቸውን ያመጣሉ። ያለ ታክስ፣ ያለ ግብር፣ ያለ አንዳች ነገር ይዘሩብሃል። ነገር ግን ማለት ነው አንተ ቲማቲምና ቃሪያ መንገድ ላይ መሸጣችን፣ አንቺ ዛፍ ስር ቡና መሸጣችሁ፣ ፎቅ ጥላ ስር ቡና መሸጣችሁ እናያቸው እስቲ። በአሁን ሰዓት ማለት ነው በዱከም አካባቢ ጋር የምስራቅ ኢንዱስትሪያል ዞን ምናምን ብለው የሚጠሩት የውሸት ፌክ በጣም ብዙ ድርጅት አለበት የሚባለው የቁማርና የህገወጥ ንግድ ማካሄጃ፣ የህገወጥ ጫራታ ማካሄጃ፣ ኢንተርናሽናል ስማግለሮች፣ ህገወጥ ንግድ ነጋዴዎች፣ ዓለም አቀፍ ቁማርተኞችና ሌቦች ተሰባስበው ጫራታ የሚያደርጉበት ቦታ ነው። የኢትዮጵያን ማዕድን የኢትዮጵያን ሀብት የሚጫረቱበት ኢንዱስትሪ ነው። እዛ ውስጥ የሚሰሩ ወፈሰማ ኢትዮጵያውያን ዜጎች አሉ። የሚገርማችሁ ነገር የሰራተኛ ማህበር ተቋቁሟል። ነገር ግን የሰራተኛ ካሳ ቀርቶ የሰራተኛ መብት የሚጠብቅ ቻይናው የለም። በምዕራብ አፍሪካና በመካከለኛው ምስራቅ በመካከለኛው ምስራቅ አፍሪካና በምስራቅ አፍሪካ የለመዱትን በሌላ ሀገር የለመዱትን ቀስ በቀስ ማለት ነው እዚህ ሀገር ላይ እያደረጉት ነው። ምንድነው የሚያደርጉት? በምዕራብ አፍሪካ በናይጄሪያ በሌሎች ሀገር ኢቨን ኬንያ ውስጥ ጭምር ማለት ነው ጅራፍ ይዘው እንደ ቅኝ ግዛት መንገድ ሲሰሩ ምን ሲሉ የሀገሩን ሰው ሲያሰሩት ጅራፍ ይዘው ይገርፋሉ። ዩሲ ጅራፍ ይዘው ይገርፋሉ። ለምን? የአፍሪካ መሪዎችን ምን እንደሚፈልጉ ደካማ ጎናቸውን ስላወቁ በጉቦ ይገብሏቸው በጉቦ ይገብሏቸዋል። በዶላር መክፈል የሚገባውን ሰራተኛ በአገሩ ከረንሲ ይከፍሉታል። እነሱ ደግሞ ታክስ የሚባል ነገር አይጠየቁም። የሀገሪቱን ሪሶርስ ቦጥቡጠው አሸዋውንም ድንጋዩንም ይጠቀማሉ። ነገር ግን እነሱ ሬንጁን ምኑን ኢምፖርት ሲያደርጉ ያለ ታክስ ያስገባሉ። በዛም ንግድ ይነግዱባቸዋል። ጫራታው በፊልም ይጠናቀቃል። ለባለስልጣን ጉቦ ይከፈላል። እታች ያለው ማህበረሰብ በከረንሲ በሚጢጥዬ በትንሽዬ የቀን የላብ ክፍያ ላቡን ሲገብር ይውላል። ይሄን የለመዱት ዌስት አፍሪካና መካከለኛ አፍሪካ እንዲሁም ምስራቅ አፍሪካ ላይ የለመዱትን እየገረፉ ማሰራት ለምደው ኢትዮጵያ ላይ አፕላይ ሊያደርጉት ሲሉ ጎጃም አካባቢ ተዋርደዋል። ወደ ደቡብ አካባቢ ማንንም ኢትዮጵያዊ ነው፣ ሁሉም ኢትዮጵያዊ ተደባልቆ ነው የሚሰራው። ኦሮሞ፣ አማራው ምንም መንገድ ስራ ላይ ይሰራል። እንደለመዱት ሊያደርጉ ሲሉ ማለት ነው አይነ ሰባቸውን እያጠናገራቸው ስራ የለቀቀ ኢትዮጵያዊ አሁን ብዙ ኢትዮጵያውያን አይነ ሰባቸውን እያጠናገሯቸው ማለት ነው። እኔንማ ቻይና አይነካኝም እያሉ ማለት ነው።
ከጥጋባቸው ጥጋብ ቻይና የተመታ ጊዜ ፌደራል ፖሊስ ይመጣል ያለበት ቦታ ድረስ። አሁን በዱከም አካባቢ ላይ የኢንዱስትሪያል ዞን አለ። የኢንዱስትሪ ዞን አለ። በጣም ብዙ ሺህ ሰራተኞች አሉ። የሚገርመው ነገር ሰራተኛ እየጠፋ ነው። ሰራተኛ ተበድሎ ሰራተኛ ተጨቁኖ አላግባብ የሆነ ግፍ ሲፈጸምበት ጥያቄ ሲጠይቅ ሰራተኛውን ቢሮ አለ ሌላ ቢሮ አለ እዛ ወስደው ቶርች ያረጉታል። ቻይናዎች በጫማ ጥፊ ያላጉታል። ይሄንም የመቀጥቀጥ ስራ ብቻ የሚሰሩ ቻይናዎችም አሉ። የመጡ ሰራተኛው ቢሮ ይገባል፣ የመብት ጥያቄ ይጠይቃል፣ ወደዛኛው ክፍል ግባ ይባላል። ይዘውት ቀጥቅጠው ስብርብሩን አውጥተው ይለቁታል። ሌላው ሰራተኛ ሁሉ እንዲያይ ማለት ነው። ለምን? በቃ በስነ ልቦና ፍርሃት ለመልቀቅ ማለት ነው። ይሄንን ነገር መፍትሄ ለማግኘት የሰራተኛ ማህበር ተቋቁሞ ነበር። የሰራተኛ ማህበሩ ያቋቋሙትና የተመረጡትን ሰዎች እያሳደዷቸው ነው። ማ ቻይናዎቹ ምን እንደሚሉ ታውቃላችሁ? ቻይና ሀገር ሰራተኛ መብት የለውም። ሰራተኛ መብት የመጠየቅ መብት የለውም። መብቱን አይጠይቅም። ስለዚህ ኢትዮጵያ ውስጥም አንድ ሰራተኛ መብት የተነካ ብሎ መጠየቅ የለበትም ይላሉ ነው በጫማ ጥፊ የሚሟቱ። ይሄ ኢትዮጵያዊ ነው እንዴት ተነካኛለህ ብሎ ሊያጅ ለገራስ ሲያሸግር ይደወላል እና አጎስ ይመጣል። እና አጎስ መጡ ማለት ከግቢ ውጪ በፓትሮል ተወሰድክ ማለት ነው፣ የገባበት ጠፋ ማለት ነው። ስለዚህ ቻይናዎቹ የሚያንገራግርባቸውን ይደውላሉ፣ አጋዚ ይመጣል እና አጎስ ይመጣሉ። ለምን? የንግድ ሸሪኮቻቸው ናቸው። የሰራተኛ ማህበሩ መንግስት ያለ መስሎት መንግስት ያለ መስሎት ለህዝብ የሚያግዝ አካል ያለ መስሎት ጥያቄውን ለማቅረብ ሞከረ። ሚዲያ ሽፋን የለም። ለማቅረብ ሲሞክሩ አቅራቢዎቹ እስር ቤት ነው የተከተቱት። ምን አባ ገብቶ ነው የውጭ ዜጋ የምትናገረው የውጭ ዜጋ የምትገላምጠው? ስራህን አርፋ አሰራም ወይ? ድህነትን ባራገፈል ነው ወይ? የደሞዝ ጭማሪ የመብት ጥያቄ ምናምን ትላለ፣ አፈርን ስገፋ አልነበረም ወይ? በጥፊ በጫማ ጥፊ እየተባለ ወደ እስር ቤት እየተወረወረ ነው። ለማን ነው የሚነገረው? የሰራተኛ ማህበር እኮ የሚቋቋመው በፍርድም በፍትህ አደባባይም ለመከራከር ለመክሰስ መብት ለማስጠበቅ ነው። መብት የማይጠበቅ ከሆነ የሰራተኛ ማህበር ምን ያደርግልህ? የሚያዳምጥ አካል ከሌለ መሰባሰብ ምን ያደርግልህ? ስለዚህ የሚያስፈልገው ምንድነው? ሽምቅ ውጊያ ነው የሚያስፈልገው። እየገነጠልክ ቻይናውን እየገነጠልክ መጣል ነው ያለብህ። ምክንያቱም ፍርድ ቤቱ ጋር ቻይና ነው ተሰሚነት ያለው። እግሩ ተሰብሮ ወገባቸው ተሰብሮ የወገብ አጥንታቸው የጀርባ አጥንታቸው ተሰብሮ ቦሳንሳ የሄዱትን ሰዎች ሕክምና አናሳክምም ብለው ፍርድ ቤት ቢቀርቡ ከነ መምተኛው ያሰረ መንግስት ነው ያለ። እንዴት ፈረንጅን ትከሳለ? እንዴት ቻይናን ትከሳለ ተብሎ ታዲያ ፍትህ አደባባይ ላይ የሚያደምጥ የመንግስት አካል ከሌለ ቻይና እንደፈለገ እያጠናገረ ደሞዝን እየቆጠረ በባርነት በከፋ ባርነት እየገዛ በገዛ መሬት ላይ ግብር በማይከፍልበት ቦታ ላይ ሰብአዊ መብት ሳይጠበቅ በጥቁር ነፍሰ በላዎች የትግራይ ወንበዴ አረመኔዎች የሚወርድብህ ውርጅብኝ ሳያንስ በነጭ በቻይና በርኩሰኖቹ ዳግም ድርብ እንደገና በሁለት ቀኝ ገዞች እኮ ለተያዝ ነው። በትግራይ ደመጣጭና በቻይና ደመጣጭ። ስለዚህ ምን ትጠብቃለህ ወገኔ? ምን ትጠብቃለህ? የሰራተኛ ማህበሮቹን ሊቀመንበሮቹን ምክትሎቹን ምኖችን ስብርብራቸውን እያወጡ መደራጀት የሚባል ነገር የለም ያታሾፋለህ እንዴ? ይላል ቻይና ሀገር ላይ ጉቦ የበሉትን ሰዎች በስቅላት ትቀጣለች። አሁንም መቶ ምናምን ሰዎችን ባለስልጣኖችን የተንክክ ያላቸውን ሰቅላለች ቀጣለች። ነገር ግን እዚህ መጥቶ ያነኩሩታል። ራሳቸው ሀገር ጋር ሌብነት እንዳይካሄድ ያደርጋሉ። ነገር ግን እኛ ሀገር ጋር በግልጽ እኮ ነው፣ በሸሉ በጎን በምናምን አይደለም፣ በግልጽ ለመንገድ ስራ የመጣ ቻይና ቡና ቤት የመክፈት መብት አለው። ለመንገድ ስራ የመጣ ቻይና ዝሙት ማስፋፋት አለበት። ለመንገድ ስራ የመጣ ቻይና የአይጥ ምርት እያመረተ በአገራችን ላይ አይጦችን እያረባ ደም እየቀዳ በስሪንጅ ወደ ውጪ ኤክስፖርት ያደርጋል። ኢትዮጵያ ማዕድን አታ ነው፣ ኢትዮጵያ ፍራፍሬ አታ ነው፣ ኢትዮጵያ ምርት አታ ነው። አይጥ እያረቡብን ደም እየመጠጡ ለውጭ ሀገር ለገበያ የሚልኩብን የመጡት ለሌላ ስራ
የሚሰሩት ሌላ ስራ ወሻም ያርዱብንኛ ተረበናል አህያም ያርዱብንኛ ተረበናል ያገሬ ገበሬ ያገሬ አርሶ አደር ያገሬ ምስኪን ሰባዊነት የተሰማ ፈሪሃ እግዚአብሔር ያለበት ወገኔኮ በረሃቡ ግዜ ያሳደገውን ጥጃ አላርድም ብሎ አልበላም ብሎ የሚሞት ነው ብሞት ይሻለኛል ያሳደግኩትን በግ ያሳደግኩትን በሬ አልበላም ብሎ ስጋ አልበላም ብሎ ጠብሶ ቀቅሎ መብላትና ህይወቱን ማትረፍ ሲችል አላርድም በሬን አላርድም ጥጃዬን ብሎ የሚሞት ምስኪን ጨዋ ፈሪሃ እግዚአብሔር ያለበት ሰባዊነት ፍጹም ሰባዊነት የሚሰማው ነው። ያህያ ልኳንዳ የውሻ ልኳንዳ ባለፈው አይታችኋል። ውሻ አርደው ምግብ ቤት ውስጥ አይጥ የአይጥ ዱለት የተጀመረው በማን ነው? በቻይና ወገኔ። ስጋ ቤቶችን አምነህ እኮ አትበላም። በጣም የሚያሳዝረው ደግሞ የአጋሚዶ የሽፍቶቹ ሰዎች ያህያ ስጋ ቤቱ እንዲዘጋ ያህያ ቄራው እንዲዘጋ እኛ እዚህ ስንኖተውት ስንኖተውት ምን ችግር አለው ስጋው የሚጥም ከሆነ ብለው ነው ያሉት። የትግሬ ወሮ በላ የሸፍታ ስብስብ መድኃኒዓለም ያሳያችሁ። ስጋው የሚጥም ከሆነ በሽታ ማያመጣ ከሆነ ምን ችግር አለው ገቢ እኮ ነው ያሉት። መቼ በሬዎቻችንን በጎቻችንን ፍየሎቻችንን መች በልተን ጨረስን? ምን መጥቶብን ነው እኛ ፈረስ አህያ ውሻ ምን በለው? ይሄ የተፈለገው እምነት ተቋሞቻችንን ኢትዮጵያዊነትን ኩሩነትን ለማንቋሸሽ ጠንካራ ኢትዮጵያዊነትን ጠንካራ ባህልን ጠንካራ እምነትን ለምን የምዕራባውያን ሴራ ነው። በሃይማኖቱ ጥንቁቅ ጠንካራ ሙስሊሙ ጨዋ ሙስሊም ክርስቲያኑ ጨዋ ክርስቲያን ከዓለም ህዝብ ሁሉ ያለበት ፈሪሃ እግዚአብሔር ፈሪሃ አላህ ያለበት ህዝብ ኢትዮጵያ ነው። አንዳንድ ወሮበሎችን የእምነት አባቶችንና አባቶችን እያያችሁ ተስፋ እንዳትቆርጡ። አብዛኛው ህዝብ ፈሪሃ እግዚአብሔር ያለበት ነው። በሙስሊምም በክርስቲያኑም በምንም ስቴ ይሄ ወሮበሎች ምናምን ተዋቸው። መርቆ የከፈተላቸው ማን ነው? የደደቢት እርኩሳን ናቸው። የአህያ ቄራውን መርቀ የከፈቱላቸው የደደቢት እርኩሳኖች ናቸው። ምን ነው በሀገራችን ላይ ያልተለመደ ነገር? ኢትዮጵያ ውስጥ አህያ ታርዶ አያውቅም። አህያን ጅብ በልቷት እንጂ ሰው አርዷት አያውቅም። ፎር ዘ ፈርስት ታይም ኢን ዘ ሂስትሪ ኦፍ ኢትዮጵያ ስለዚህ ምንድነው እየተደረግን ያለ ነው? በቅኝ መገዛታችን ብቻ ሳይሆን ብሔራዊ ክብራችንን ኢትዮጵያዊ ጨዋነታችንን የአባቶቻችንን ጠንካራና የማያመቻምች ባህልና ወጋችንን ኩራታችንን ጨዋነታችንን ፈሪሃ እግዚአብሔርነትን ይሄንን ነው እምነታችንን እየመቱት ነው። መንፈሳችንን እየመቱት ነው። ወገኔ ስጋ ቤቶችን አምነህ በየልኳንዳው ቤቱ እየሄድክ ማለት ነው ዱለት ብለህ ስትበላ ፈጣሪ ይድረስልህ። የአይጥውን የምንውን አታውቅም። ውሻዎቻችንን እያገላመጡ ነው። በየመንደሩ ሲያልፉ ውሻዎቻችንን እያገላመጡብን ነው። ቻይናዎች እንኳን እኛን ውሻዎቻችንን እያገላመጡ ነው። ለምን? አፒታይታቸው ይነሳሳል። ውሻዎቻችንን ሲያዩ የእኛ ጨዋ ውሻዎች የተወረወረ አጥንት ከመቆርጠም ውጪ የተሰጣቸውን ወተት ከመጠጣት ውጪ ሌላ ነገር የማያውቁትን ውሾቻችንን እየገላመጠች ሴት ቻይና ወንድ ቻይና በየመንደሩ እየተልከሰከሱ በወሮ በላ ደላሎች አማካኝነት ውሻ እያረዱ ዱለት እያሉ እንዴ ስንት ርኩሰት አለ። በነገራችን ላይ ማለት ነው በመሀል መልእክት እያየው ነው እዚህ ጋር እኔ መልስ አልሰጥም፣ ለባለጌ መልስ አልሰጥም፣ ለቅጥረኛ መልስ አልሰጥም፣ ከአሁን በኋላ መልስ አልሰጥም። መልስ ሰጥተናል። ጸረ ወያኔ ንቅናቄ ከማንም ግለሰብ ጋር አተቀራ ውስጥ የሚገባ ንቅናቄ አይደለም። ትልቅ ስራ፣ አገራዊ ስራ፣ ቁም ነገር ያለበት እየሰራን ነው። ከማንም ተራ የአይምሮ ድሃ መልእክተኛ ጋር የወያኔ መልእክተኛ ጋር ኢትዮጵያ እየተመላለሰ የሚነግድ ሰው ጋር ጆሮ የሚጠባ ሰው ጋር እኛ ንግግር ንክክ የለን። ሌባ ወሮ በላ ነው። አኒሻ ጋር ተነጋግረው ጨርሰዋል። እማያገባ ውስጥ ገብቶ አርማችንን ለመንካት ስማችንን ለማጥፋት ነው። እንኳን ጸረ ወያኔ ቀርቶ ማለት ነው ጸረ ተባይ ፊሊቲ ጋር የማይመጣጠን ሰው ነው። ከጸረ ተባይ ከጸረ አረም ጋር የማይመጣጠን ነው፣ እንኳን ከጸረ ወያኔ ንቅናቄ ጋር። ስለዚህ መልስ አልሰጠውም። ለሱ ድኩማን ስለሆነ መልስ አልሰጠውም። የተረገመ ሰው ነው።
እውቅና እንድንሰጠው ስለሱ አውርተን መርስ እንድንሰጠው ፈልጎ ነው። ጉረኛ ጢባራም ነው የመጨረሻ ማለት ነው። ብዙ ጉድ አለበት። ብዙ ጉድ ስላለበት እሱ ጋር አልፈልግም ታይሜን እንድገርል ነው የፈለገው። ከሱ ጋር አተካራ ልክ ደረጃውን ከፍ አርጌለት ዋጋ ሰጥቼው እንዳወራለት ነው የፈለጋለ አላወራለት። እና ምንድነው እየተደረገ ያለ ነገር ባሁን ሰዓት በጣም ብዙ እስረኞች በጣም ብዙ ሰራተኞች እስረኛ ሆነዋል። ዱከም ላይ ያለው የቻይና ኢንዱስትሪያል ፓርክ ተብሎ በጣም ይገርማችኋል እኮ በአማርኛ የለም በቻይንኛ ነው መግቢያው ጌቱ በቻይንኛ በቻይና አርማ በቻይንኛ ምናምን በጣም ተቀማጥለውብን ላይ አው ይቻላል። ልጁን እንደዛ ከፈለጋችሁ ብሎክ አርጉት። እኔ አይ ዶንት ኬር ለሱ መልስ አልሰጥም። ምክንያቱም እኛ ስራ አለብን ስራ እየሰራን እነሱ ለሴራ የተቀመጡ ናቸው ኔትወርካቸውን አግኝተናል። ስለዚህ አልፈልጋቸው መልስ ማልሰጣቸው በጣም ህፃናት ስለሆኑ ህፃናት ስላችሁ በእድሜ እንዳይመስላችሁ በእድሜማ ቋቂሽ ነው በአስተሳሰብ ጨቅላዎች ናቸው ሆን ብለው ነው እንደዚህ አይነት እንትን ሞቢላይዝ ማድረግ የሚፈልጉ እና አፍ መካፈት አንፈልግም። እናንተ ብሎክ ካረጋችሁ አልጓቸው አትከታተሏቸው አትስሟቸው መናቅ እኮ በሽተኛ ያረጋል። ያው በሽተኛው ነው ቀርተው ይለን ይሉት ንቆመተው በሽተኛ ያረጋል። እና አጀንዳችንን አንቀየርም ለነሱ ብለን ወደ ኋላ አንንቀሳቀስ። በጣም ትልቅ ስራ አለብን። በጣም ትልቅ የሚያስቀነደሽን ነው። በጣም ትልቅ አገራዊ ትግል ውስጥ ሚናችንን ማለት ነው ያጠናክረን የመጣን ስብስብ ነን። እንደነሱ ለበርጫና ለጃምቦ ምን ሰበሰብ ሰዎች አይደለም። እና ያያ ስጋው ሲጀመር ተጠንቶ ነው። የሚገርመው ነገር ይሄ ነገር ቀውስ እንደሚያመጣ ተቃውሞ እንደሚያመጣ ያወቁት የሥርዓቱ አለቅላቂዎች የትግሬ ወሮበላ ካድሬዎች ይሄንን ነገር ስንቃወም ችግር አለ ወይ ስጋው ከጣመ ሚጥም ከሆነ ምን ችግር አለው አሉ። እነሱ ስጋ አይተው ስለማያውቁ ነው። እኛ ደግሞ ስጋ ብርቃችን ስላልሆነ ስጋ ብርቃችን እኮ ስላልሆነ ብቻ አይደለም ጎበዝ ስጋ ብርቃችን ስላልሆነ ብቻ ሳይሆን በባህላችንም በሃይማኖታችንም እንዲህ አይነት ርኩሰት የለብንም። ስለዚህ እኛ የቆየውን የአባቶቻችንን ልማድ ለምንድነው ምንሽረው? በደደቢት ርኩሳን በጸረ እምነቶች በጸረ ኢትዮጵያውያን በጸረ አንድነቶች በጸረ ባህል በጸረ እምነታችን እነዚህ ጉግማንጉጎች ኦሪጅናሎቹ ቻይናዎች ናቸው። እነዚህ ደግሞ ያው ሌላው ጉግማንጉጎች ናቸው። ስለዚህ ተሰባጥረውና ተመካክረው በኢትዮጵያና በኢትዮጵያነት ላይ እርኩሰት ለማዝነብ የተማማሉ እርኩሶች የሳጥናኤል ቁራጮች መልክተኞች ስለሆኑ ይህንን ነገር መዋጋት አለብን። አሁን ብዙ ሰራተኛ ታስሯል። በጣም ብዙ ሰራተኛ የሚገርመው ደግሞ ሌላ ነገር ማለት ነው በቻይና ኢንዱስትሪ ውስጥ በቻይና ፋብሪካዎች ውስጥ የሚሰራ ማንኛውም ኢትዮጵያውያን ሁሉ እየተሰወሩ ነው። ከዱከም ኢንዱስትሪያል ፓርክ ውስጥ የምስራቅ ኢንዱስትሪ ዞን ምናም ብለውታል ከሱ ውስጥ ማለት ነው ከመቶ በላይ ሰራተኞች የገቡበት አይተውቅ። አገሪቷ ላይ አንድ ሰራተኛ አንድ ዜጋ የደረስክ ተብሎ የሚቆጣጠረው ሰው የለም። ፋብሪካ ውስጥም ኢንዱስትሪ ውስጥም ስንሰራ አቴንዳንስ ሲጎል ጎደለ ነው። ሰው በራሱ ጊዜ የጠፋ ይመስለዋል። ነገር ግን ከፋብሪካው ከኢንዱስትሪው ከስራው ቦታ ብቻ ሳይሆን ከመንደሩ ከቀየው ከቤቱም ጭምር ነው የጠፋው። የት ብለህ ትጠይቃለህ? ቤተሰብ መጥቶ ሲጠይቅ እኛ ያንቺ ልጅ ጠባቂ ነን ወይ ተብላ እናትሰደባለች። ቻይናዎቹ እንደዚህ ነው የሚሳደቡት። ገፋ ያለ ጥያቄ ስትጠይቅ በሸሉ ያስቀጠቅጠዋል። ከግቢ ያስቀጠቅጡ ያስወጣዋል። አንተ ህግ አለ ብለህ ከሳለው ብለህ ስትል ፌደራል ፖሊስ ይቀጠቅጣል። በሰራተኛ ማህበሩ ደግሞ ክስ መሰረታለው ስትል በፒካፕ ተከበ መንገድ ላይ ተቀጥቅጠ ስብርብር ሆነ የወሳንሳ ቤት ተሸክመው ትሄዳል። ያልጋ ቁራኛ ትሆናል። ስንት የሰራተኛ ማህበረን የመሰረቱት ያልጋ ቁራኛው ነው። በሽተኛ ሆኗል፣ ሞተዋል። ሰራተኞች ከመቶ በላይ ጠፍተዋል። መጥፋታቸው ብቻ አይደለም፣ ህገ ወጥ የሰዎች አካል ዝውውር እየተካሄደ ነው። በአሁን ሰዓት ማለት ነው የልብ የኩላሊት የሳምባ ንግድ አገሬ ላይ ጦፏል። ስለዚህ ብልት ማውጣት ብቻ ሳይሆን እነኚህ ሰዎች ሰውም እየበሉ ነው። እድሜ ለሶሻል ሚዲያው የሰው ስጋ እንደ ቱና እያሸጉ ሲሸጡ አይተናል፣ ሲራጩ አይተናል። ሌላ ሀገር ላይ ተመርምሮ ይገባል። ሌሎች ሀገሮች ተቆጣጥረው ያስገባሉ፣ ህዝባቸውን ይጠብቃሉ።
አፍሪካ ግን በምን አቅማ ተመረምረዋለች? የአሳ ምልክት አድርገው በሰርዲን ቆርቆሮ የሰው ስጋ ይልኩልሃል። ማራገፊያ ወደባ ኢትዮጵያ ነች፣ አፍሪካ ነች ጎበዝ። ስለዚህ ለቻይናዎች ፊት መስጠት እናቁም። ወያኔ ወያኔ ስንል ቻይና ስር ሰዶ የመጨረሻ ሊውጠን ነው ሊውጠን ነው። አንድ ቻይና ቢሞት ቢታረድ እዚህ የሚያገኛትን ገንዘብ ኢትዮጵያ ውስጥ ማጥፋት አይፈልግም። ወደ ሀገሩ ነው የሚልከው። የሀገራቸውን ልብስ ይለብሳሉ፣ የሀገራቸውን ምርት ይጠቀማሉ። ሌላው ቢቀር ማለት ነው የመንገድ ስራ ሲሰሩ በመንገድ ስራ ካምፕ ውስጥ የጓሮ አትክልት ይተክላሉ። አትክልት እንኳን ከሱፐርማርኬት ላለመግዛት ከአትክልት ቤት ላለመግዛት በካምፕ ውስጥ እድሜላ አበሻው ምናምን ነገር ያስቆፍሩታል። ለመንገድ ስራ ሄደውን ያስቆፍሩታል። ባርነት ነው። የአትክልት ይተክላሉ፣ ፍሬሽ ይበላሉ። ሳንቲም ላለማውጣት ሴቶቻችንን በርካሽ ይጠቀሙባቸዋል። የመንገድ ስራ በሚሰሩባቸው ከተማዎች ሁሉ ቤት ተከራይተው ቡና ቤት ይከፍታሉ። አንዷን ሴት ኢትዮጵያውያን የፈረደባቸው ቆነጃጅት አሉ። በይህንን ቤት ተቆጣጠሪ ይላታል። ምን ቸገረው? እሱ በአካፋ ያገኛል፣ ለእሷ በማንኪያ ይሰጣታል። ገሏን ቸርችራ እሱም ይጠቀምባታል። አንደኛ ለስጋው መደበር ያደርጋታል፣ ሁለተኛ እንደ ባለቤትነት መንፈስ እንዲሰማት አድርጎ ከሚያገኘው ላይ በማንኪያ ያቀምሳታል። መደበሪያው በሁለት ወገን መጫወቻ። እህቶቻችን ምን ያድርጉ? ኑሮ ከፋ፣ ስራ ጠፋ፣ ቤተሰብ ችግር ላይ ወደቀ። እናት በመጦሪያ ዘመናዋ ጎዳና ላይ ወጥታ የሰው ፊት የሰው አይን እየገረፋት እጆቿን ለልመና ዘረጋች። እንቦቀቅላ የአስራ ምናምን ዓመት ልጆች፣ የሚያምሩ የሀገሬ እንቦቀቅላዎች፣ ኬክ የሚመሳስሉ ክፉ ደጉን ያለዩ ልጆች ገላቸውን ለጨረታ አቅርበው የቤተሰብ ጉሮሮ ለመድፈን ህልውና ለመቀጠል ወንድምን ለማስተማር አባትን ለማሳከም እናትን እንበዋን ለማበስ ምን ፈረደባቸው? ቻይና አያዝንም። ቻይና የሰው ስጋ እየበላ ነው። በጣም ብዙ አበሻ በቻይና ተበልቷል። ለአህያ ይገርመናል እንዴ? ለአይጥ ይገርመናል እንዴ? ወገኖቻችን እየተበሉ ናቸው። በቻይና ፋብሪካ ውስጥ ሰው ተሰወረ ማለት የተለመደ ዜና ሆኗል። የተለመደ ዜና ሆኗል። ይሄ ዜና የሚቆመው በቻይና ላይ ፊታችንን ስናዞር ነው። እንኳን እኛን ቀርቶ ውሻዎቻችንን መገላመጥ የለባቸው። እንክት ያረጉ ውሾቻችንን ጨረሱ። ወደ ሰዎቻችን ዞሩ። ቻይና የምታመጣው ነገር ምኑ ነው ይረባል? መንገድ ስራ ሲሰሩ አይታችሁ ከሆነ አሸዋና ድንጋይ የሚያወጡት በነፃ ነው። እኔ በጣም ግርም የሚለኝ ነገር አንደኛ ከላይ ሲመጣ በዶላር ነው ተሳስቦ የሚመጣው። መንገድ ስራውን ኮንትራክት ሲወስድ በዶላር ነው፣ ለሰራተኛ የሚከፍለውን በዶላር ሂሳብ ተሰርቶ የሚመጣው። የራሳችን ሰዎች ናቸው። ባክ በሀገሩ ከረንሲ ክፈለው አቋላ ያገረን ሰው በቀን ይሄን ያህል ከተከፈለ ይበቃል ብሎ ከላይ ባለስልጣንም ወደ ኪሱ ወደ አካውንቱ የሚገባለት ብር አለ፣ እንደፈለክ ተጠቀም ብሎ ይለቀዋል። እታች መጥቶ ይጨማለቅብሃል። በቀን ገቢ እያሰላ በዶላር አስልቶ መክፈል የሚገባል። አቤት ብለህ ስትጠይቅ ደግሞ ውጣ ትባላለህ። ለምን? አገሪቷ ውስጥ ካለው ክፍያ የተሻለ ይከፍላል። የተሻለ ሲባል የሀገር ውስጥ ኮንትራክተር ሊከፍል ከሚችለው የተሻለ ሊከፍል ይችላል የመንገድ ስራው ላይ። ነገር ግን ትክክል ነው ወይ አግባብ ነው ወይ ብለህ ስትል እሱ ከሀገርህ መንግስት ከሀገርህ ክፍያ የሚቀበለው ክፍያ የትየለሌ ነው፣ አይነጻጸርም። ለሀገር ውስጥ ኮንትራክተር እና ለቻይና ኮንትራክተር የሚበጀተው በጀት እኩል አይደለም፣ በውርጋጡ መንግስትም ቢሆን። ስለዚህ እነሱ የተወሰነች ጨመር ያለች ክፍያ ይቀበላል። እንደ አንተ መብትህን ጥያቄ ምናምን ስትጠይቅ በጫማ ጥፊ ትቀጠቀጣለህ። ከአዲስ አበባ ቡታጅራ፣ ከቡታጅራ አርባ ምንጭ የሚሰራው መንገድ ጋር የሚገርማችሁ ነገር ወራቤ ላይ ደረሱ። ወራቤ ነበርኩኝ፣ የዛኔ ስልጤ ዞን ነበርኩኝ። እና ይገርማችኋል፣ ቡና ቤት ከፍተዋል ቻይናዎቹ። ማካሪና የሚባል ቡና ቤት ከፍተዋል። ቡና ቤት የለም እዛ ቤት። አንድ ቡና ቤት ነች ያለችው፣ አንድ ለእናቱ ነች። አዲስ ከተማ ስለሆነች ገና የተቆረቆረች ከተማ ነች። ምናምን የመንግስት ሰራተኞች አሉ ምናምን፣ ክርስቲያኑ አለ የሚጠቀማለ ምናምን አለ፣ የደቡብ ሰው አለ፣ የማል ሀገር ሰው አለ፣ የከተማ ልጆች አሉ ምናሉ። አንድ ቡና ቤት ነች። እሷ ስለማበቃ ቻይናዎች ከተማዋን ለቀው እስኪወጡ ቡና ቤት ከፍተዋል። ቡና ቤት ውስጥ የሰገሰጓቸው ማለት ነው የእኛን እህቶች፣ የእኛን አበሾች መጠቀም ያልጓቸው። መንገድ ስራ አስኪያጅ ነው፣ ቡና ቤት ከፈተ። አንደኛውም ከማን አንሼ ብሎ ጫት ቤትና ሻ ቤት ከፈተ። እንዴ ምንድናችሁ የሚል እንኳን የለም። ለምን ትከፍታለህ? አይቻልም። ለመንገድ ስራ ነው የመጣው፣ ሌላ ንግድ አይቻልም የሚል አካል የለም። የሚገርማችሁ ነገር ወራቤን ለቀው እስኪወጡ ድረስ
እንዴ የሰራዋት መንገድ እኮ ከሚኔው ማለት ነው ከሚኔው ማህረም እንኳን አረ በስማ እንዲጠረጉት ከዛ ወለ ቦልተኛው ቀን የሆነ ነገር ተደረገ ከዛ ሬንጅ ሳፈሱበት እንዴ አበቃ እንዴ አልኩኝ አበቃ ምናምን ብዬ የሚገርማችሁ ነገር ሌላ ነገር ድማሚት ሲፈነዳ ከከተማው በህጉ መሰረት በመንገድ ስራ ህግ መሰረት ከ3 ኪሎ ወይም ከ4 ኪሎ ሜትር ርቀት ነው ድማሚት መፈንዳት ያለበት ከከተማው የንቀታቸው ንቀት ከተማውን 1 ኪሎ ሜትር ማይሞላ ሬዲየስ ውስጥ ሲያፈነዱት የከተማው ፎቆች ሁሉ ሙሉ በሙሉ ተሰነጠቁ የከተማው ፎቆች ሙሉ በሙሉ ተሰነጠቁ አይደለም ፎቆች ሰርቪስ ቤቶች ተሰነጠቁ በጣም ከፍተኛ ፍንዳታ ነው የተሰማው እንዲ ተንቀጥቅጣለች ወራቤ ከዛ በኋላ ሲታይ እንደ ጋዜጠኝነት ሩጠን ይድል ነገሮችን ስናይ ሁሉም ተሰንጥቋል እንዴት ነው ነገር ምናምን ስንል ቻይናዎች ናቸው ድማሚት አፈንድተው ነው ድማሚትም የሚያፈነዱት አለት ለመሰንጠቅ ነው ድንጋይ ለማውጣት ነው እንዴ ይገርማችኋል እኮ ድንጋይ ሲያወጡ አሸዋ ሲያወጡ በአካባቢው ያሉ ወጣቶች ተደራጅተው ያካባ ተሰጥቷቸው እንዲያወጡት ቢደረግ ቻይና የመጣ ሲቆፍር ባወጣው መኪና ላይ ክብ ይከፍልስ ለምን አይደረግም ነገር ግን ማለት ነው እንደሚደረግ ተቀላችሁ አሸዋ ሲያወጡ በነጻ ድንጋውን ሲፈልጡት በነጻ እዚህ ጋር መንገድ ይሰራሉ እዚህ ጋር ጉድጓድ ይቆፍራሉ ድንጋውን እንደፈለጋቸው ነው የሚያወጡት አካባቢውን ዛፍ የለ ጫካ የለ ምን የለ ምን የለ ምን የለ ምን የለ እንደፈለጋቸው ቦርቡራው አርሶ አደሩ የሚጠቀምበት መሄጃ እንዲህ ገደል ጫፍ ላይ ሁሉ ሰርተውበት ርቀቱ መንገድ ለሰው ከተሰራ መኖሪያ ቤቶች የተጠለጠሉ ጎጆ ቤቶች ሁሉ አሉ እጅግ በጣም ጥልቅ የሆኑ ጉድጓዶች ይቆፍራሉ ለሰው አያስብም ቻይና ይሄ ነገር ምንድነው ስትለው ባለስልጣኑ ከርሰ አደር ስለሆነ ማለት ነው አይኔ ያገባኝም ምናምን ይላል የተሰነጠቁትን ቀረጽንና ለዋና አስተዳዳሪ አሳየነው ከዛ በኋላ ላሉ ባለስልጣኖች አሳየናቸው ምን እንደተባለ ታውቃላችሁ አርፈ ተቀመጥ ካልጠፋ ዜና ይሄ ምን አገባ ነው ተባልኩት ምን አገባ ተባልኩኝ እንዴ ካሳ ይክፈሉ እንዴ የከተማው ህዝብ እኮ ተጎድቷል ፎቆች ተጎድቷል ህንጻዎች ተጎድቷል ሰርቪሶች ተጎድቷል የሰው መኖሪያ ቤቶች ተጎድቷል ስለዚህ ይሄ ነገር እኔ ዘግቧለሁ አለበለዚያ ወደ ፌደራል ወደ ኢቲቪ ወደ ኢዚያ ነው ምልከው ምናምን አልኳቸው አርፈ ተቀመጥ ተባልኩኝ አርፈ ተቀመጥ ምን አገባል የስልጤ ባለስልጣኖች ለራሳቸው ህዝብ የማያስቡ ያጋንንት ቁራጮች በሙስና የተጨማለቁ ደነዞች ታለፈ የሚገርመው ነገር ከእንደገና ይሄ በረሃማነት ምናምን አጥቅቶት ቆላው አካባቢ አፎረስቴሽን እየተካሄደበት አገግሞ ዛፎች እያበቀሉ ነበር ወደዛ ልፍ ሲል እነዛን ሁሉ ድመጥማጣቸውን ያጠፋቸው ቻይና የአካባቢ ጥበቃ ስራዎችን አይኑ ደም ይለብሳል ሲያ የቻይና ሰራተኛ የቻይና ኮንትራክተር እነሱን በድንጋይ ፈለጣ በካባ ሰበብ በአሸዋ ማውጣት ሰበብ ሙልጭ አርጎ ዶጋ መደረጋቸዋል በግሬደር ማን ይከለክለዋል ህዝብ በደቦ ወጥቶ በዘመቻ ወጥቶ ያለማቸውን የበቀሉ አንድ ዛፍ እኮ ለማብቀል አንድ ዛፍ ዛፍ እስኪሆን ድረስ it takes time long time እነሱ ግን በአንድ ቀን የጅም ጎሬ የጀንዴ ምን የጅም ጎሬ እንዴ ሲወር እኮ ነው የሚቆፍሩት ሲወር አካባቢውን ቁፍርፍር ያርጉታል አንደኛ ቅርጹን ያሳጡታል ሁለተኛ አፎረስቴትድ የነበረውን አካባቢውን ዲፎረስቴትድ ያርጉታል ከነገና ይመነጥሩታል እነሱ አሸዋ ለማውጣት ብሎ አንድ ሺ ዛፎችን ሲቆርጡ ምንም ችግር የለባቸው ማን ይከለክላቸው ማየት ትችላላችሁ ወደ ወሳና ስትሄዱ ወራቤን ስትወጡ ወደዛ ስትሄዱ ወደ ደሙ በቃ ጉርታ ያላችሁ ዳርና ዳር ያለ ገደል ማንንም አይከለክላችሁ የቻይናውን ባለስልጣን ለማናገር ሞከርኩኝ ካምፔጅ ማለት ነው አዎ በጣም ሶሪ ባለሙያ ምናምን እንቀጠዋለን እሱ ይሻላል እንደው የሚሰጠኝ መልስ እሱ የሰጠኝ መልስ ይሻላል የቻይናው ፓርክ የሚባል ነበር እንደው ፓርክ የሚባል የቻይና ስራ አስኪያጅ እንትሩ አናግሮኛል ጥሩ ነው እንደውም የእንግሊዘኛ ሚሽል ቻይና እሱን ብቻ ይዩ አዎ ሰራተኛ በትክክል ይሄ ህጉ እንደዚህ አይደለም ማስተካከያ እንወስዳለን የእርምት እርምጃ እንወስዳለን በጣም የተጎዳባቸው ካሉ ሳፖርት ለማድረግ እንሞክራለን ሌላ ማካካሻ ስራዎችን እንሰራለን አሉ የሚገርመው ነገር ግን ማለት ነው ቆይቶም ቢሆን አንደኛ ደረጃ ትምህርት ቤት ይሰሩ ወራቤ ውስጥ በጣም ቆንጆ አንደኛ ደረጃ ትምህርት ቤት ይሰሩ ያው ቃውን ከዚህም ቺፍቼ እየሰሩ ነው የሚሰሩት ማኖ ለማስነካት ነገሩን እያጦዝ ነው ስንመጣ ማካካሻ አንደኛ ደረጃ ትምህርት ቤት ቆንጆ ትምህርት ቤት ይሰሩ ይገርማቸዋል እንጂ ባለስልጣናቱ ይሄን ነገር ምንም ነገር አረ በዛ ምናምን ነገር እንደ ፌደራል ከፌደራል ተፈቅዶላቸው የመጡት እኛ ከነሱ ጋር ምን ነው ማገተው ምንድነው
ስለዚህ ልጆች እየጠፉ ነው ሰራተኛ እየጠፋ ነው በአካባቢው ያዋረደን ያለው መንግስት ነው ይሄ ነገር መታሰብ አለበት ቻይና የመጨረሻ ተጨማልቀዋል ባሁን ሰዓት ያደረጉ ያሉ ነገር ሲኖትራክ ይገባል እንደ ሲኖትራክ ኢትዮጵያ ውስጥ ገዳይ ከሚባሉ በሽታዎች ቀጥሎ ሰውን በመግደል ሲኖትራክ አንደኛ ነው ሲኖትራክ መለማመድ ያደረገችው ቻይና ማለት ነው እኛ ሀገር ነው ሲኖትራክ የመኪና ደረጃውን ሳያሟላ በአገራችን የመንገድ ሁኔታ የአየር ንብረት አንፃር ሳይገነዘብ ወደ አገራችን ላይ በውድ ዋጋ እንዲገባ የተፈቀደው በዚህ መንግስት ነው ሲኖትራክ ያልፈጀው ህዝብ የለም ሲኖትራክ ያልበላው ወጣት የለም ሲኖትራክ ያላፈረሰው ቤት የለም ሲኖትራክን ያለምንም ቅድመ ምርመራ ያለምንም ታክስ እንዲገባ ያደረጉት እነዚህ ናቸው ጥቁር ቀኝ ገዢዎች የደደቢት ርኩሳን ናቸው ሲኖትራክ ትንሽ አገልግሎት ሰጥና ይበላሻል መለዋወጫ ቃ የለም የሚገርማችሁ ነገር ኩኩሩ ብትላት ታገኝም ከዛ ቀጥሎ እቺን ነገር ፊልሟን ጨዋታውን ስላወቁ የሲኖትራክ መለዋወጫ ያላቸው ማናቸው የደደቢት ርኩሳንና ቻይናዎቹ ራሳቸው ናቸው ራሳቸው ማቆ እንትም መጥፈት ጀመሩ በፊት በቃ ትንሽ ሲሰራና ይቆማል ይቆማል ሳቡን አላውዞረ አንዱ ማለት ነው የሁለት ታሪክ ነው መነግራችሁ እና ፒያሳ ያሉ ባለሀብቶች ናቸው ሶስት ሲኖትራክ አላቸው አንደኛው ሶስት ሲኖትራክ አላቸውና በጣም ግድንግድ ነበሩ ሰውየው ወፍራም ነበሩ እንዲያነቃነቱ ቦርጭም ናም ያላቸው እና አፋር ክልል የመንገድ ስራ ላይ ምናምን ኮንትራክት ሰጥቷል ሲኖትራክ አንደኛውን ደቡብ ይሰጥቷል አንደኛውን የሆነ ምን አይነት ሄሎ ተበላሽቷል አንዳንድ ሚሊዮን ብር ነበር የዛኔ ያላቸውን ነገር አሟጣው ምርጥ በቃ ገለባጭ ተገኘ በቃ መሸቀያ ይሄ እኮ ለመንገድ ስራ ሲከራይ ይሄ ነው ተብለው በቁጩ አማካሪ ሲነገራቸው ያላቸውን ሀብት ቦጥቡጠው ሶስት ሲኖ ተራከሱ ከዛ በኋላ ኤሎ እንደዚህ እንደዚህ መለዋወጫው ኬት ይምጣ ከቻይና እየታዘዘ ከዛ በኋላ ፍጆታው ዲማንዱ በጣም ሲጨምር ሾፕ ከፈቱ ቻይናና የደደቢት ተርኩሳኖች ተመሳተው በሰው አረ በስማ ከዛ በኋላ እኚህ ሰው ይመጣ ከሰውነት ጎዳ ነው እቱ ካውን ካውን ይደወል ይሆን ለሊት ይደወላል ጧት ይደወላል ላኩ ገራ ሰራተኛ ላኩ መካኒክ ላኩ ከዛ በኋላ ቃውን ባንድ በተወሰኑ ቦታዎች እንዲኖር ተደረገ መላውጫ ቃው የሲኖትራክ የተወሰኑ ቦታዎች ብቻ እንዲኖር ተደረገ በወረፋ በዘመድ አዝማድ በጎን በሸሉ በየገባህ ነው የምታገኘውቃ እሱን ገስተ በፒካፕ መኪና ገራጅ ሰራተኛ መካኒክ ጭነ አፋር ክልል ትልካለህ አበሉን አስበው ሰራተኛውን አስበው ቃውን አስበው ከዛ ወለ ተሰራ ይባላል ትንሽ ቀን ደሞ ተናውን ይሉን አይገለብጥና ሄሎ ተኛኮ መለዋወጫ እንትን ይጎላል እኔ አላውቅም የመኪና መለዋወጫ ስሞች አላውቅም እንትን ጎደለ ሰውየው እየሟሸሹ ዲክ እስክሪብቶ አከሩ ከሰውነት ጎዳና ወጡ ሰውየው ካውን ታተርፋለ በአመት ውስጥ ይመልሱና ሌላ ሚሊየን ብር ያመጣሉ የተባሉ ሰውዬ ጭራሽ ማለት ነው እቁብ እየገቡ ከዚህ እየተበዳደሩ ወጪ ሆኖ በኋላ ላይ አንድ ባለሀብት ጓደኛቸው ወፍራም ናቸው እሳቸው ከስተዋል እኛኛ ወፍራም ናቸው በስንት ጊዜ ይገናኛሉ ና ያው እንግዲህ ሲተያዩ አይ እንግዲህ ስኳር ይሆናል ያከሳው የዘመኑ በሽታ ሊሆን ይችላል ምናምን ያሉ እንግዲህ ሙድ እየተያያዙ ያገባበዛሉ በስንት ጊዜ ነው የተገናኙት ከዛ በኋላ አሁን ቢዝነሴን ለማስፋት ፈልግ ያለው እንደገና ደግሞ ይሄ ቦርጭ አሸገረኝ ማከለ እንደው አንተስ ጥሩ ነው ሽንቅጥ አልክ እኮ ምናምን ይሏቸዋል አዎ ሽንቅጥ አልኩ እና ምን ትመክረኛለህ አሉ እንደው ይሄም እኮ በቃ አላስተነፍሳለኝ እንደው አላስተኛለኝ እንደልበ በጣም አየው አረ በጣም ተቀብጥቻለሁ እኮ አንተ እንደው በእናት እንደው በደ ሽንቅጥ አልክ እኮ እንደው ህመም ምናምን አይሁን እንጂ እንደው ጓደኛዬ በጣም ተመችቶሃል ምናምን እንደው ከተያየን በኋላ ከዚህ በዚህ አመት ውስጥ እንደዚህ ሽንቅጥ ተል ምናምን ነገር ይላል
ምን አይነት መድኃኒት ነው የወሰድከው? ምን አይነት ስፖርት ነው የሰራኸው? ምን አይነት ምክር መክረው ነው? ምን አይነት ምግብ ነው የምትጠቀመው? ሰው ምግብ አይደለም ማለት ስፖርትም አይደለም ማለት እና ህክምናም አይደለም ማለት ሲኖ ትራግዛ አረ እንደኔ ሽንቅጥ ማለት ነው የፈለግከው አይደል? አዎ እንደኔ ስብህን ለማቅለጥ አዎ እንደኔ እንደዚህ ቆሞ ለመሄድ አዎ እንደ ኦኬ በሆዱ ማለት ነው እኛው በሆዳቸው እንደኔ እንቅልፍ ለማጣት እንደኔ በሀሳብ ለመስጋት እንደኔ የጨጓራ በሽተኛ ነው እያሉ በሆዳቸው ነው። በአፋቸው ግን እንደኔ ሽንቅጥ ማለት ነው የፈለግከው አዎ እንደኔ እንደዚህ ቦርጭ እልም እንዲልል አዎ እኔ የፈለግከው ወዳጄ ሲኖትራክ ግዛ በደስታ እኔ ብቻ ለምን ልበላ ብለው እኮ ጓደኛቸውን ገለል ይቀጣቸው እኮ ስትደሰት ይሄ በንግድ በምግብ ቤት በምናምን እናገኛት እሷ ምንድነች በ15 ቀን አለ ሲኖትራክ የሚያመጣ ስቆጣው ስቆጣው ስብህ ከደስታ ብዛት ይቀልጣል ደስታ ስብህ ያቀልጣል አሉ ተው እንጂ አዎ እናንተ በስንት ሲኖትራክ ነው እንደዚህ ሆንኮ በሶስት በሶስት ሲኖትራክ እንዲሆን ስድስት ባረገው ደግሞ አስበኝባ የቻይና ፉፍ እኮ ጫውት በሶስት ሲኖትራክ በሶስት ወር ውስጥ ባልሞላ ጊዜ ውስጥ በ15 ቀን ነው የጀመረኛል ስሙ ሲቀጥ ይታወቀኛል ተደውለዋሉ ኧረ ይህን ያህል ገብቷል ሲሉኛል ተመስገን አምላኬ ስላሉ ደግሞ ለሊት ይደውልና ይሄን ያህል አትርፈናል እኮ ይሄን ያህል ዝቀናል እንዴት ነው ስራ አሪፍ ነው ሰላም ነው ስራቸው እንዴ ቢዝነስ አረ ቢዝነስ ይሄን ያህል እኮ ነው ትርፉ ሲሉኛል ስቤ ሲቀልጥ ሲቀልጥ አሉ ይኸው አንተ መተህ ይኸው እንደዚህ ሽንቅጥ ለማለት በቃ ወዳጄ እና ሶስት ሲኖትራክ ግዛ ያንተ ግን በጣም ስለሚበዛ ቦርጩ ስለሚበዛ ለምን አምስት አታደርገው አራት ወይ ስድስት ብታደርገው ያንተ እኔ ቀመስኩት እንዴ ቀምሰው ነበር እኔ አብዮት በረከት ታያው ነበር የምሬን እኮ ነው የምሬን ነው ማለት ነው ላዋዛው እንጂ እውነታው እውነት ነው እኔ ላዋዛው እንጂ እውነታው እውነት ነው ሲኖትራክ ግዛ ብለዋል እግዚአብሔርን ብለዋል መክሳት ለፈለከው ሲኖትራክ ግዛ ብለውታል ሲኖትራክ ግዛ ብለውታል ያው በጨዋታ ማለት እንዲያቃጥለኝ እንዲ ቢክስ ኪብርቶ ያስመሰለኝ እሱ ነው ከሰው እንደጎዳና አውጣኝ ብለው የወንድምነታቸውን ይመክራሉ እኛ ግን እንጫወት ብለን ነው ሲኖትራክ ግዛ አሉ በቃ ሳለ እና ይሄ ሁሉ ጉድ ወገኔ ላይ ሙድ የሚያዘው ከማን ነው ከቻይና ካርቶን እኮ ነው ሲኖትራክ ቺፖሪ እኮ ነው በጣም የሚገርማችሁ ለኢትዮጵያ መንገድ ለኢትዮጵያ አየር ንብረት ፈጽሞ የማይስማማ ፎጋሪ ጻሃይ መንግስታችን በውጭ ጉዳይ ሚኒስተር በኩል የሲኖትራክን ችግርና ጉዳት የሚያጠና ኮሚቴ አቋቁሞ ነበር እንግዲህ እኔ ሳስበው ማለት ነው ገልብጬ ሳስበው እስካሁን ድረስ ያለቀው ህዝብ ቁጥሩ ትንሽ ስለሆነ ተጨማሪ ሲኖትራክ ይግባ ብሎ ለማለት እንጂ ከዚህ በኋላ ሲኖትራክ ላይ ምርመራ እየተካሄደ መስተካከል ያለባቸው ማሽኑም ይሁን ምንም ይሁን ሞተሩም ይሁን ምንም ይሁን አምራቹ ክፍልም ይሁን ይስተካከል ብሎ እርምጃ ለመውሰድ አይመስልኝ። ምን ነው ቦርችን ያክል ሰው ብቻ ነው የምትፈጁት? ተጨማሪ እንዲበላሽ አርጋችሁ አምጡትና ላኩት ወደ ሀገር እንዲፈጠፈት ከግንብ ጋር እንዲላተም ቤት ውስጥ እንዲገባ መንገደኛን ረሚም እንዲያደርግ አርጋችሁ ስሩት ብሎ ለማለት ካልሆነ በስተቀር ህዝብን ለመጥራት በጣም ገዳይ ሆኖ ነበር ሲኖትራክ። እና ሲኖትራክ ብቻ አይደለም የወረዱ ምርቶችን ከምናምን ይሰሩላችኋል። እና ከአሜሪካ ከተለያየ ሀገሮች ከአውሮፓ የሚመጡ ምርቶችን ለቻይና ማሳየት ብቻ ነው እናንተ ያለባችሁ ማሳየት ብቻ። ከአንድ ሰዓት በኋላ የደደቢት ርኩሳን
በጣም ስትሮንግ አታችመንት ስላላቸው ከነሱ ጋር ከውጭ ሀገር ከአውሮፓ ከአሜሪካ ያሉ ምርቶችን ማሳየት ብቻ ነው። ቁጭ እሱን የሚመስል ያመርታሉ፣ ግን የተመረተበትን አይነት እንትን አይደለም የሚጠቀሙት። ለማምረት የሚጠቀሙት እነዛ የሚጠቀሙትን አይደለም። ከላስቲክ የሚሆን ከሽንት ጨርቅ የሚሆን ከምን የሚሆን ያቺን የመሰለች ነገር ይሰራሉ። ቻይና አይታችኋል አይደለ? ሩዝ ነው ብለው ላስቲክ እየቆረጡ ላስቲክ በማሽን እየፈጩ እንደ ሩዝ አስመስለው አሽገው ሲሸጡ አይታችኋል። የሰው ስጋ ቱና ነው እያሉ አሽገው ሲሸጡ አይታችኋል። አሁን ደግሞ የተጀመረው ምንድን ነው? የሞተ ሰው ከሞተ በኋላ ኩላሊቱ ሲቆረጥ ለሌላ ኢምፕላንቴሽን ማለት ነው ትራንስፕላንት ሲደረግ፣ ትራንስፕላንት ለማድረግ ከሞተ ሰው ላይ ከሚቆረጥ ኩላሊት ይልቅ በህይወት እያለ ቢቆረጥ የበለጠ ኢፌክቲቭ ነው። ልቡም እንደዛው፣ ኩላሊቱም እንደዛው፣ ሳምባውም እንደዛው ተብሎ ሰው ሳይሞት እስትንፋሱ ሲጥሳትን መቅደር ጀምረዋል። ኩላሊት ከዛ ሳምባ እየወሰዱ እንደዚህ አይነት ልምምድ እያደረጉ ነው ቻይናዎች። በሰባዊ ፍጡር ላይ ዲስ ማች ጭካኔ እያደረጉ ነው። በጣም ውድ ነው። በህይወት ካለ ሰው ላይ የተቆረጠ ኩላሊት፣ የተቆረጠ ሳምባ፣ የተቆረጠ ጉበት፣ የተቆረጠ ልብ በጣም ውድ ነው። ከሞተ ሰው ላይ ከሚቆረጠው ተቆርጦ ከሚወሰደው በህይወት እያለ የተቆረጠው ውድ ነው። ስለዚህ በስፔሻሊስቶች ሰውየው እያለ በህይወቱ እያለ እየቀነጨቡ እየቀነጠቡ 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 ይወስዳሉ። በጣም ውድ ነው፣ አይገኝም። ይሄን እርኩሰት ጠፉ የሚባሉ ልጆች የት ሄዱ? አገሬ ውስጥ በቻይና ኢንዱስትሪ ውስጥ በቻይና ፋብሪካ ውስጥ የሚሰሩ ነገሮች ሁሉ የት አሉ? የት ነው የሚገቡት? የት ነው የሚገቡት? ወገኖቻችን፣ ሴቶቻችን የት ነው የሚገቡት? ወንዶቹ የት ነው የሚገቡት? ስንት ወገኖች ተበልቶ አልቋል። እናት የት ሄዱ? ልጆች የት ላለች? አባት የት ሄዱ ይላል። ጓደኞች ጠይቆ አናውቅም ይላል። እኛ እኮ ከቤት የምጠ የቀረ መስሎን ይላል። ቤተሰብ ደግሞ ስራ ሄደ መስሎን ይላል። ስንት ልጅ ተዘርፏል? ስንት ልጅ ወርቋል? ስንት ልጅ ተሰውሯል? ይህንን በህገወጥ የሰዎች አካላት ዝውውርና ንግድ ላይ የደደብ ሽፍቶች እጃቸው አለበት። ከቻይና ጋር አማራው ነው ኦሮሞ ነው እየታረደ የሚሸጠው አካሉ። አካሉ እየተቸበቸበ ያለው የሌላው ብሔር ነው። ይህንን ንግድ ያሉበት ደግሞ የትግሬ ወሮበላዎች ነጋዴዎች ናቸው። በጣም የሚገርማችሁ ነገር አሁን ሰሞኑን ደግሞ የሀገር ባህል ልብሳችንን ነገርኳችሁ። አውሮፓና አሜሪካ የሚመረቱትን ምርቶች አንዴ ያዩና ያንን ነገር ያመርቱትና በርካሽ ይረጩታል። አፍሪካ ሀገር በርካሽ የተሰራበት እኮ በጣም ከሚያስጠላ ነገር ከምናምን ነገር ነው የሚሰራው። ማንም አያውቅም። ከተራ ነገር ነው የሚሰሩት። እነዛ ጥራቱን ጠብቀው ይሰራሉ፣ ዋጋው ከፍተኛ ነው። እነዚህ ደግሞ አመሳስለው ይሰሩትና ቀባብተው ሊያመጣሉ፣ በተራ በርካሽ ይረጩታል። ገበያውን ይቆጣጠራል። የአጓ ስምምነት ማለት አሜሪካ ለታዳጊ ሀገሮች ከቀረጥ ነፃ የሆነ ምርታቸውን እንዲያስገቡ በተወሰነ ዓመት ውስጥ የፈቀደችበት ስምምነት ማለት ነው። የአጓ ስምምነት ጊዜ ኢትዮጵያ ምንም የተጠቀመችው ነገር የለም። የተንኮላቸው ተንኮል የአጓ ስምምነት ታዳጊ ሀገሮችን ለመርዳት በአሜሪካ በጎ ፈቃደኝነት የቀረበ እድል ነበር። የኢትዮጵያ ነጋዴዎች የኢትዮጵያ ምርቶች አልተጠቀሙም። ነገር ግን በኢትዮጵያ ውስጥ ፋብሪካ ያላቸው ቻይናዎች፣ ኢንዱስትሪ ያቋቋሙ ቻይናዎች ቻይና ሀገር ምርቱን አስመርተው ኢትዮጵያ ውስጥም አስመርተው በተለይ በጋርመንት ኢንዱስትሪ ላይ የተሰማሩ በልብስ ማምረት ላይ በልብስ ስፌት ላይ የተሰማሩ የቻይና ኢንዱስትሪዎች ያንን ምርት የራሳቸውን ምርት ሜድ ኢን ቻይና ካሉ የአጓ ስምምነት ውስጥ የሉበትም። ለታዳጊ ሀገር የቀረበ እድል ስለሆነ፣ ስለዚህ የራሳቸው ሀገር ያመረቱትን ሜድ ኢን ኢትዮጵያ ብለው አምጥተውት ወደ ኢትዮጵያ አምጥተውት ከዚህ ሀገር እንደተመረተ አድርገውት በካርጎ ይልኳሉ ወደ አሜሪካ። ሜድ ኢን ኢትዮጵያ እያሉ ቻይና ሀገር ያመረቱትን የተጠቀሙት እነሱ ናቸው። ይገርማችኋል፣ እንዲህ አይነት ቀልድ እየተቀለደብን ያለው። ሌላው የሀገር ባህል ልብሳችን ላይ አብዮት እየተካሄደበት ነው። በማንነታችን በባህላችን ነው የመጡት፣ በህልውናችን ነው የመጡት፣ በኩራታችን ነው የመጡት፣ በእምነታችን ነው የመጡት። የሀገር ባህል ልብስ
በጣም ብዙ የሚያነካካው ቤተሰብ አለ። ጥጥ ከመያመርተው ጀምሮ የሚፈትለው የኢትዮጵያ ህዝብ ስንት ሚሊዮን ኢትዮጵያውያን በፈተል ስራ እንደሚኖሩ ማሰብ አለባችሁ። እንዝር ታሽረው ለቃቂት የሚሰሩ ስንት ኢትዮጵያውያን ቤተሰቦች እንዳሉ አስቡት። ጥጥ የምትቸረችረዋ ለቃቂት የምትቸረችረዋ ስንት ቤተሰብ እንደሆነች አስቡት። ይሄ ነገር ወደ ልብስ እንትን ውስጥ ገብቶ ነው፣ ወደ ሸማኔ ገብቶ ነው። ሸማ ተሰርቶ እነዛ ድንቅ የባህል ልብሶቻችን የሚወጡት በጣም ብዙ የቤተሰብ ጉሮሮ የሚሸፍኑት በጣም ብዙ የጨዋነት ምልክቶች ናቸው። የምትፈትል ሴት፣ የምታደውር ሴት፣ ልቃቂት የምትሰራ ሴት ስንት ቤተሰብ ይዟል? ስንት ቤተሰብ ይተዳደርበታል? እነዛ ተሰብስበው ነው ሸማኔ ጋር ደርሰው እነዛ የሚያማምሩ የእደ ጥበብ ውጤቶች የሚወጡት። ማሽኑን ማዘመን አንድ ነገር ነው። የሸማኔውን ድካም ለመቀነስ ማሽኑን ማዘመን ጥሩ ነገር ነው። የጀመሩ ልጆች አሉ፣ ሀገር ውስጥ ልጆች አሉ። ኢትዮጵያውያን ወንደርፉል የሆኑ ልጆች ማሽኑን ዘመናዊ ለማድረግ ድካም ለመቀነስ አድርገውታል። እሱ ይቻላል። ጥሬ እቃውን ግን አልቀየሩም፣ ጥጡን አልቀየሩም፣ ጥለቱን አልቀየሩም። ድካም ነው የቀነሱት፣ ድካም ነው የቀነሱት፣ ታይም ነው የቀነሱት። ሰው እንዳይደክም ጊዜም እንዳይፈጅ አድርገው ማሽን እየሰሩ ነው። ይሄ ይበረታታል። ባህላችንን አይነካም፣ ክሩን አይነካም፣ ጥጡን አይነካም፣ ፈታዮችን አይነካም፣ አቅላሚዎችን አይጎዳ፣ ማንንም አይጎዳ። ገባችሁ? እንደው ምርቱ ቶሎ ቶሎ ስለሚወጣ ፍጆታው ዲማንዱ ይጨምራል። ቻይና ግን ያደረገችው ከተራ ነገር ሰርተው አስመስላ የአገር ልብስ ይመስላል። ጥለቱም ጥለት አይደለም፣ ልብሱም ከትክክለኛ ከፈትል የተሰራ አይደለም። የሚመስል ሰርታ ገበያ ውስጥ ረጭተውት በርካሽ አገሬ ተረጭቶባት ጉድ እየተባለ እኔ ያዘንኩት ማለት ነው። ያዘንኩት ኩሩነት የማይሰማው ከእርሷ አደር አጋሰስ የሆነ አስመጪውና በታኙ በተለያየ ዲዛይን ጥበብ ባላረፈበት ተንኮል ባረፈበት በውሸት ቀለም በውሸት ፈትል የሚመስል ነገር ፈትል ያልሆነ ከተራ ነገር ኮይሎ ይሰሩታል። ከላስቲክ ከምናምን ከማይሰሩት የለም። ከልጭ ከሙዝ ልጣጭ ሁሉ ይሰሩታል። እነሱ ከቆሻሻ ሁሉ ይሰራሉ። ስዶች ናቸው። ያና ይሄኛው አንድ አይነት አይደለም ክብሩ። ያንን አመጡ ማለት ጥጥ የሚፈትል ቤተሰብ እጁ ሽባ ሆነ ማለት ነው። ፈትል የሚሰሩ እናቶች ሁሉ እጃቸው ሽባ ሆነ ማለት ነው። ሸማኔ አበቃለት ማለት ነው። የማ ጉሮሮ ተደፍኖ ነው የማንንም ነጫጭባ ምርት ማራገፊያ የምንሆነው? ደቡብ ይፈትላል፣ አማራ ይፈትላል፣ ኦሮሞ ይፈትላል። ይሄ ፈትል የሌለበት አለ? ጋቢ የሌለበት ቦታ አለ? ቻይና በርካሽ አምጥቶ አገር ውስጥ የሚያማምር ዲዛይን ለአይን እኮ ያምራል። ውስጡን ለቄስ ነው እንጂ ለአይን እኮ ያምራል። ከተራ ነገር ሰርተውት አምጥተው ረጩት። ወደ አገር ቤት ኢምፖርት ያደረጋችሁ ከርሳም ባለሀብቶች ለግል ከርሳችሁ ብላችሁ ኢትዮጵያዊነት ኩራትን ሚሊየንስ ፒፕል የእንጀራ ገመዱ ላይ ስትቆሙ ጉሮሮ ላይ ስትቆሙ ትንሽ አይሰማችሁ? ለሀገር አይታሰብም? ቻይና በነገራችን ላይ የራሳቸውን ባህላዊ ልብስ የራሳቸውን ባህላዊ ምግብ አይጡም ጊንጡም ምኑም ማለት ነው እንዴት በኩራት እንደሚንከባከቡት ታውቃላችሁ? የቻይና ባህላዊ ከሸክላ የተሰራች እቃ ከምትወድቅ አንድ ቻይና ቢሞት ይመርጣል። ወድቆ ከሚሰበር ቅርሳቸው አንዲት ብርጭቆ ባህላዊ የቻይና ብርጭቆ ተሰብራ ከምትወድቅ አንድ ቻይና ከስር ሆኖ ቢቀበላት ቢፈጠፈጥ ይሻላል። የእኛን ግን ይደፈጥጡታል። እኛ ላይ ርኩሰታቸውን ያራግፋሉ። ልብሶቻቸው የራሳቸው ነው። ከየትም ሀገር አያመጡትም። የሌላ ሀገር ልብስም አይፈልጉም። ቻይና ውስጥ የራሳቸው ባህላዊ ከሻሽ ጀምሮ እስከ ስቶኪንግ እስከ ጫማቸው ድረስ ባህላቸውን ጠብቀው ነው የሚኖሩት። የእኛ ጋር ሲሆን ግን ማራገፊያ፣ የእነሱ ጋር ቤት ማራገፊያ። እስከ መቼ? ይቼ ቃል ኪዳን ምድር ነች። ሁሉም ሃይማኖቶች በጨዋነት እግዚአብሔርን ፈርቶ የሚያመልክ ምዕመናን ያለባት ሀገር ነች። ፈሪያ እግዚአብሔር ፈሪያ አላህ ያለባት ሀገር ነች። የማንም መጫወቻ የምንሆነው እስከ መቼ ነው? አሁን በባህል ልብሳችን ላይ
ዘመቻ ከፍተው ይሄ ነገር ሳይቃጠል በቅጠል ተብሎ ይሄንን ነገር በአደባባይ ማውገዝ ካልተቻለ ይሄንን የሚያደርጉ ነጋዴዎች እጃቸውን ሰብስበው እንዲቀመጡ ማድረግ ካልተቻለ በዚህ ጉዳይ ላይ ቻይና የሚያደርገው ነገር ሁሉ ዝም ዝም ስለተባለ ትኩረታችን የነሱን አረንጓዴ መብራት አብርቶ ያስገባቸው ውርጋጡ የደደቢት ርኩሳን ላይ ብቻ ስለሆነ የቻይና ገበናና ጉድ ጭቆናና ግፉ ምንም አልተነገረም። የሚዲያ ሽፋንም አያገኝም። የህግ ዳኛም አይሰማም። የሚሰማም አካል የለም። የሚሰማ መንግስት የለም። ለዜጋ የሚጨነቅ አካል የለም። ስለዚህ የቻይና ጉድና ግፍ አልተነገረም። እርኩሰታቸው አልተነገረም። ስለዚህ ሌላው ቀርቶ ሌላው ሁሉ እስካሁን ያወራውላችሁ ቀርቶ በባህል ልብሳችን ላይ ትልቅ ዘመቻ እየተደረገ ነው። ስለዚህ ከቻይና ሀገር ከጥጥ የተሰራ አይደለም፣ ከፈትል የተሰራ አይደለም። ይሄ ማለት ትልቅ ዘመቻ ነው። ትልቅ ዘመቻ ነው። በጣም በሚሊዮን የሚቆጠሩ እናቶች ይፈትላሉ። በሚሊዮን የሚቆጠሩ ልቃቂት ይሰራሉ፣ ገበያ ላይ ይሸጣሉ። ጥሬውን ጥጡን የሚሸጡ ቤተሰቦች አሉ፣ የሚተዳደሩ በሚሊዮን የሚቆጠሩ ሸማኔዎች አሉ። ይሄ ሁሉ ጉሮሮ መዝጋት ማለት ነው። በዚህ ላይ ደግሞ ኩራታችንስ፣ ባህላችንስ፣ ኢትዮጵያዊነት መገለጫችንስ? እነሱ አስመስለው ነው እንጂ የሚሰሩት ከጥጥ ከትክክለኛ ጥጥ አይደለም። ቢሆንም አኖሮ ገበያውንም መወዳደር አይችሉም ነበር። ለምን? ውድ ነው ጥጥ፣ ፈትል ውድ ነው። ከተራ ነገር ሰርተውት አስመስለው ገበያው ላይ በርካሽ ራጩት። ትክክለኛ ጥለት፣ ትክክለኛ ጥጥ አይደለም፣ ፈትል አይደለም ልብሱ፣ ረጩት። ይሄን ያረጋችሁ ኢምፖርት ያረጋችሁ አገሬ ላይ የረጫችሁ ነጋዴዎች እግዚአብሔር ይቅር አይበላችሁ፣ እግዚአብሔር ይቅር አይበላችሁ። አገሬ ላይ ርኩሰት የምታለማምዱ ከርሳ አደር ነጋዴዎች እጃችሁን ታገኛላችሁ። ወንድሞቻችን የት ሄዱ? እህቶቻችን የት ሄዱ ብለን እንጨነቃለን። እነሱ ማለት ነው ሌላ ነገር